ድርድሩ በፌደራል መንግስትና በህዋት መካከል ብቻ ማለቅ የለበትም። ይሄ የአገር ውስጥ ጉዳይ ነው። በስርዓት ቢችልም እነዚህ ሁሉ ጥርት አድርጎ ለህዝብ ግልጽ ማድረግ አለበት። ይህ ነገር መፈታት ያለበት አሁን ባልነው መንገድ ነው። ኤርትራን እዚህ ውስጥ ማስገባት ትክክል አይሆንም። ወደ አልጀርስ ሲሉ ከአልጀርስ በፊት ያውቁታል የአልጀርስ ስምምነቱ ምን እንደሚሆን። አይደረግም አልልም፣ ጦርነቱ ይኖራል። ያንን ኤርትራና የህዋትም ጉዳይ እንትን ማለት ራሳቸው በሌላ መንገድ ይፍቱት፣ ሌላ መድረክ ይፍጠሩ። ሀገሪቱን ሉዓላዊነት የሚጥስ የሚሸረሽር ተገቢ ያልሆነ ነገር ነው። ዓለም አቀፍ የሰብአዊ መብት ተሟጋች ተቋማትም ጭምር ያመኑበት የፌዴራል መንግስትም ያመነበት ጉዳይ ነው። ይህ ሁሉ የሁለቱ የማናውቀው ሚስጥር ነው። እኛ ድሮ የምንጠረጥራቸው ሁለቱ አንድ ላይ ሆነው ጨረሱን፣ ቦጠቦጡን፣ ትናሉን ነበር። አንድ አድርገን ነው የምናያቸው ነበር። የሰብአዊ መብት አያያዝ ላይ የጋዜጠኞችን የማሰር እንዲሁም ደግሞ የማህበረሰብ አንቂዎችን ማሰር ጋር ተያይዞ የተነሱ ጉዳዮች አሉ። ክብር የሚነካ ነገር ሊደረግበት አይችልም። ፍርድ ቤት ውስጥ እንስራ፣ በሱቅ እንስራ፣ በማንኛውም ስራ ላይ የተሰማራን ሰዎች ብንታሰር የታሰሩት እንደዚህ ነው ተብሎ መተርጎም የለበትም። መንግስት በዚህ ይሄንን ነገር ማስፈጸም አቅም አንሶኛል ካለ አቅሙን ማጠናከር መቻል አለበት። ለምን ተጠረጠርን ግን ማለት አይቻልም። ያለውን ህጋዊ አሰራር በቅጡ ለይተው ማያውቁ ቢያውቁም ጥሰው በተንኮል አሰራር የሚዘፈቁ የህግ አስከባሪዎች አሉ። መንግስትም ስራውን ይስራ፣ ግን ፈጣንና ደግሞ በግልጽ እያሳወቀ ፍንትው ብሎ በሚታይ ሁኔታ ማሳየት መቻል አለበት። ሰላሜንና ነፃነትን ያስከብርልኛል የሚለውን ከጠረጠርኩ መጀመሪያውኑ ሰላም አጣለሁ። ይጠብቀኛል፣ ይከላከልልኛል የሚለው ወገን ካላመንኩት ሰላም እጦት ይሄ ነው እንግዲህ አንዱ። እዚህ ላይ እንድናይ የፈለኩት ነገር የተወካዮች መካከል የተነሱ ሀሳቦች ናቸው። ከድርድሩ በፌደራል መንግስትና በህዋት መካከል ብቻ ማለቅ የለበትም፣ የኤርትራም እንደ ሀገር መካተት አለባት የሚሉ ተወካዮች ነበሩ። ዶክተር ደሳለኝ ጫኔ ናቸው ይህንን ሀሳብ ያነሱት። እና ይህንን ሀሳብ እንዴት ያዩታል? እኔም የተረዳሁት እንደዛ ነው። ግን በእኔ በኩል በግሌ ይሄ የአገር ውስጥ ጉዳይ ነው። ኢትዮጵያውያን ናቸው የተጋጩት። ግጭቱ ደግሞ መንግስት በአጠቃላይ በዛ ውስጥ ያለ የአንድ አካባቢ መንግስት ኃላፊዎች የሆኑ በሌላ በኩል ይሄ በፖለቲካውም ሲካሄድ ቅድም የጎንዮሹ እንዳነሳሁት ሁሉ በእንትን በህግ አስፈጻሚ ህግ ተርጓሚውና ህግ አውጪው እንዳልኩት የጎንዮሽ የስልጣን ክፍፍል እንዳልኩት ሁሉ ይሄ ደግሞ የፌዴራል መንግስት እና የክልል መንግስት እያልክ ልትወስደው ይችላል። እዚህ ላይ የሚጎለው ምንድን ነው ግን? ይሄ በዛ መልኩ እንዳናየው ወደ ፖለቲካ መፍትሄ ስናልፍ ብቻ ነው እዛ ነው የምንደርሰው እንጂ አሁን የክልል መንግስት ነው ለማለት የህወሓትን ጉዳይ አስቸጋሪ ነው የሚሆነው። ለምንድን ነው? የክልል መንግስት የሆኑት ወገኖች ምርጫ አካሂደዋል። ምርጫን ጉዳይ የሚመለከተው የምርጫ ኮሚሽን ብቻ ነው። በሀገሪቱ የሚካሄዱትን የፖለቲካ ስልጣን ለመያዝ የሚደረጉ ምርጫዎች በሀገራችን ህግ መሰረት እውቅና ማግኘት ያለበት ከምርጫ ቦርድ ነው። እነሱ አካል የሚሉት ምርጫ ቦርድ የማያውቀው እውቅና የሌለው እንትን ነው። እና በቅድም ያልኩት የመንግስት አሰራር የህግ አሰራር ያልኩ ከዚህ የተነሳ ነው። መጀመሪያ መንግስት ነን ይላሉ እነሱ የክልል መንግስት ናቸው ወይ የሚለው ይመጣል።
ይሄ ነው እንግዲህ አንዱ እዛ ውስጥ መታረ ማያለበት ብዙ ሳይገፋ ማለት ነው በሚኒስትርስ በምን ሁኔታ እዛ ውስጥ እንደገና ደግሞ ቀድም እንዳልኩት እሺ መንግስት እንዳለ ትስይባል ከዛ ውስጥ ግን በወንጀል የማይጠየቁ ስላሉ ሊቀጥሉ ይችላሉ ማለት ነው እንደ ክልል መንግስት እነሱ ያካሄዱት ምርጫ ትክክል ነው ወይም ትክክልም ባንለው በፖለቲካዊ መፍትሄነት ተቀባያለሁ ብለው ውሳኔ ቢሰጥበት ከዛ እንደገና የተለያዩ ግለሰቦች በዛ ውስጥ እንዴት ይታያል ከተራ በወንጀለኝነት የሚያስጠይቀው ነገር ይቅር ተብሎ እንደገና ፖለቲካዊ መፍትሄ ይገኝና ያንን በሆደ ሰፊነት እናቻችለው ተብሎ የሚደረግ ከሆነ ይለያል መንገዱ ማለት ለቅድም መንግስትን እንደ መንግስት ነስልህ ይሄ ሁሉ ፈተና አለበት መስራት ቢችልም እነዚህ ሁሉ ጥርት አርጎ ለህዝብ ግልጽ ማድረግ አለበት እና ይሄንን ከሆነ ወደ ነገሩ ልመለስና ይህ ነገር መፈታት ያለበት አሁን ባልነው መንገድ ነው ይሄ ሀገር ውስጥ ነው በሀገር ውስጥ ይገጥ ነው ማለቅ ያለበት በህግ ቀጥታም ካላለቀ በፖለቲካዊ መፍትሄ መፈለግ ያለበት በሀገር ውስጥ ኤርትራን እዚህ ውስጥ ማስገባት ትክክል አይሆንም እሱ ግን እንደዛ ሆነ ኮይስ እሱ ህዋቶች ብዙ ጊዜ ሲደጋግሙ ታይታል ሪጂናል ለማረክ ቀጠናዊ ለማረክ ለዓለም ምህረተሰብ ስጋቱ ምኑ ከአንድ ከኢትዮጵያ የሚያልፍ ነው ለማረግና የሌሎችም ጣልቃ ገብነቶች ለማጀግን ለማበረታታት ደጋግሞ ሲሰራ የቆየ ነገር መሆኑን አቃለሁ ከኤርትራ ጋር ግጭት የለም አይደል ያንን ኤርትራና የህዋትም ጉዳይ እንት ማለት ራሳቸው በሌላ መንገድ ይፍቱት ሌላ መድረክ ይፍጠሩ እዚህ ውስጥ ግን ሶስተኛው የምን የሚባል በሀገር ጉዳይ ውስጥ ኢትዮጵያ ሙሉ ለዓለም ሀገር ናት መንግስት አላት ህዝብ አላት ዳር ድንበሯም የታወቀ ነው ይሄ ሙሉ ሶቨርነቲ ነው እዚህ ውስጥ ማነካካት በፍጹም ተገቢ አይደለም ይሄን አጥብቄ ነው እንትምለው የሀገረ መንግስት የሚባለው ኮንሰፕት ምንም መሸርሸር የለበት በዛ በህዋት መካከል ያለው ጉዳይ በሰላም ቋጭ ኢትዮጵያም በሚችለው ሁሉ ብትረዳት ደስ ይለኛል ተገቢም ይሆናል ግን ይሄን ጉዳይ ቁና ሰጥቶ በዛ መልክ ማሰቡም አገሪቱን ሉዓላዊነት የሚጥስ የሚሸረሽር ተገቢ ያልሆነ ነገር ነው ብዬ በጠነከረ መልክ ነው ያለኝ አስተያየት። እንደዛ ከሆነ እኔ አንድ ጥያቄ ማንሳት ሊኖርብኝ ነው ፕሮፌሰር። እንደ ምናስታውሰው በዚህ በፌደራል መንግስትና በህዋት ኃይሎች መካከል በተደረገው ጦርነት ላይ ከፌደራል መንግስት ጎን ሆኖ የኤርትራ ሰራዊት መቀሌ ላይ ተዋግቶ እንደነበረና ሌሎች ጥቃቶችም በትግራይ ተወላጆች ላይ አዝሶ ስለመሆኑ ዓለም አቀፍ የሰብአዊ መብት ተሟጋች ተቋማትም ጭምር ያመኑበት የፌደራል መንግስትም ያመነበት ጉዳይ ነው። እንደዛ ከሆነ ታዲያ ለምንድን ነው ኤርትራ እዚህ ውይይት ላይ ማትካተተው? ካልሆነ ደግሞ ይሄ ውይይት የሀገር ውስጥ ጉዳይ ነው በፌደራል መንግስትና በህዋት ኃይሎች መካከል ይለቅና በኋላ ላይ ግን ከኤርትራ ጋር መነጋገር ይቻላል ብሎ ማሰብ እንዴት ቀላል ሊሆን ይችላል? ምክንያቱም እነዚህ ወገኖች ህዋትም ቢሆን ቅርብ ጊዜ እንደምናስታውሰው ከኤርትራ አዋሳኝ ጋር አዋሳኝ ድንበር ላይ ለቀናት የቆየ ተኩሶች እንደነበሩ የታወቀ ጉዳይ ስለሆነ ማለት ነው። እንግዲህ እንደዚህ ነው የኤርትራና የህዋት ቁራቆፍ ወደ ጦርነት መግባት አሁን የተጀመረ አይደለም። ህዋት በዋነኛነት በግንባር ቀደምነት 27 አመት እቺን ሀገር ሲገዛ መነሻው ላይ እጅና ጓንት ነበሩ ሻቢያና ህዋት
በኋላ በጠባቸውም በእኛ በማናቀው መንገድ ተጣሉ። ብዙ ሺ ሰው አለቀ ከግራ ከቀኝ። ይሄ ሁሉ የሁለቱ የማናቀው ሚስጥር ነው። ምክንያቱም በይፋ የተጣሉበት የባድመ የዳር የድንበር የምን ጥያቄ ከሆነ ያ ሁሉ እልቂት ለማስከተል የሚችል ጉዳይ አይደለም። ደው መፍትሄ ብለው መጨረሻ ላይ ጦርነቱም አልቆ እልቂቱም ሁሉ አልቆ በአልጀርስ ምንነት መሰረት ብለው ወደ ዛውሳኔ ቀርበው በዚህ በእኛ በኩል እኛን የሚወክሉ የህዋት የሚመራው መንግስት ከመነሻው የገቡበት ነገር ባድመ ላይ ተነሳው የጣሊያን እጅ ያሉ መረጃዎች መሰረት ሆነው የዳር ድንበሩን ነገር እንዲቋጭ ሲወስኑ በኔ በኩል ምንም ቅንጣት ጥርጣሬ የለኝም። ምክንያቱም በቂ መረጃ፣ በቂ ካርታ፣ በቂ ትንታኔ ነበር በወቅቱ። ወደ አልጀርስ ሲሉ ካልጀርስ በፊት ያውቁታል የአልጀርስ ስምምነቱ ምን እንደሚሆን። ምክንያቱም እኔ ወለል ብሎ አውቀው ነበረ። ያ ድንበር ከኤርትራ በኩል ወደ መረብ የሚገባ ማያንበሳ የሚባል ወንዝ አለ መረብ ጋር የሚገናኝበት። ከጎንደር ደግሞ እንደዚሁ አንዲት ሌላ ወንዝ አለች ተከዜ ጋር የሚገናኝበት። እነዚህ ቦታዎች እነዚህ ነጥቦች ከዘመን ዘመን ዘመን ቢረጋገጡ ቦታዎቹ አይለወጡ። ይሄ እንግዲህ ምን ማለት ነው? አሁንም ሁለቱም የሚዋጉበት እመጠረጥረው ኤርትራ ይሄ ባልጀርስ ምምነት ላይ የተቋጨው ነገር ይሄ ባድማ አካባቢ ያለው ማለት ነው እዛ ድረስ ነው እንጂ ከሌላ ቦታ አልደረስኩም ትላለች። ወያኔ ደግሞ ትግርኛም የተወሰነ ሰማለው እንደው የሚነጋገረው ምናል እዛ ግድምም ያለው የኛ ነው ብሎ እንትኒላ። ይሄ አሁን በጣም ያስቸግራል። ምክንያቱም ኤርትራ እዛ ድረስ ብትመጣ ፍርዳ ተጻጸሙ እንደው ዳር አልደረሰም እንልን ነው እንጂ ምን አስቻኮለ እንልን ነው እንጂ በፍርድ የተሰጣት ነው አሁን የምልህ ቦታ። በወያኔዎች አስተሳሰብ ደግሞ እሱን አልተቀበሉትም ጭራሽ። ግን እሱን ለመቀበል ነው ወደ አልጀርስ ሄዱት። እና ለኛ ይችን ዲቴል ማወቅ አለበት። ከዚህ አልፎ ግን የመጡ የነበረው መሐል አክሱም ነው መሐን እንትን ነው የሚለውን እኔ በበኩሌ በመረጃነት በተለያየ አቅጣጫ ብለካው አላገኘም። ሆኖም ሊሆን ይችላል ላይሆንም ይችላል። ያም ሆኖ ግን የኛ በሰሜን የተደረገው ጥቃት ለመቀነስ የተቻለው ሰዎችም በህይወት የተረፉበት አገግመውም እንደገና ወደ ሚሽናቸው የተመለሱበት በኤርትራውያን ድጋፍ ነው። በቤተሰብነት ተቀበሏቸው በችግር ጊዜ ደረሱ። ይሄን አቃለሁ። ይሄ ትልቁ ለታ ነው። ለሚያደርጉት ግጭት ግን ወሬም የሰማሁት ልክ ይሄ ባህር ዳር ምን ተወርዋሪ ነገር እንደወረወሩት አይነት ወደ ኤርትራም እስከ አስመራም ይላሉ ሌላም ብቻ በተወንጫፊ እንደወረወሩ አቃለሁ። እንዲህ አይነት ነገር በኤርትራና በእነዚህ ኃይሎች መካከል ጦርነት ቢጀመር ሌላ መሰል ነገሮች ማለት ነው። እኔ አይደረግም አልልም፣ ጦርነቱ ይኖራል። ነገር ግን ይህ አይነቱ ጦርነት የኢትዮጵያ መንግስት ህግ ማስከበር ጋር የጀመረውን ጦርነት ጋር የሚገጣጠምም የሚታያይም አይደለም። ይሄ ወያኔ ነገሩን ከዚህ ህግ ማስከበር ማዕቀፍ ለማውጣትና ሌላ ስዕል ለመስጠት የሚያደርገው መወራጨት ጠላቶች አበርክቷል። ልክ አሁን የአማራው ክልልና እንደው ኤርትራን ትተን የአማራው ክልልና የአፋር ክልል ሲገባ ምንም ነገር የሚያገናኘው ነገር የለም። ይሄንን ነገሩን አስፍቶ ጠቡን አስፍቶ መያዣ መጨበጫ ለማሳጣት የተደረገው ትግል ብዙ እልቂት ብዙ ጥቃት
በመፈጸሙ ብዙ ካልቅትን በመለስ ህይወትን መስቀልቅል አድርጎታል በያቅጣጫው እና በኤርትራና በወያኔ መካከለ ያለው እንትን በቂ መረጃ የለኝም አሁንም ከፈት ጀምሮ ግን የሚያድርጉ ጦርነት የኢትዮጵያውያንም ኤርትራውያንም እልቂት በጣም ያሳዝነኛል ውስጤን ይነካዋል ምክንያቱም የሁለቱ ድርጅቶች መፋጠጥ ፍቅራቸው አልቆ እኛ ድሮ ምን ተረጥራችሁ ሁለቱ አንድ ላይ ሆነው ጨረሱን ቦጣቦጡን ትናሉን ነበር አንድ አርገን ነው እናያቸው ነበር ሲጣሉ ደግሞ ካንድነታቸው አልፎ ደግሞ ፍቅራቸውም ጠባቸውም ድንበራቶ ስንት ሺህ ኢትዮጵያና ኤርትራን እንዳልቁ ተደርጓል ዙሮ ዙሮ አሁንም ቢሆን ራስዋን የቻለች ሀገርናት ራስዋን ለዋላይነት ያላት ሀገርናት ኢትዮጵያ ጋር ግጭት ካላት የሁለቱ ጉዳይ ይሆናል ኢትዮጵያ ውስጥ ባለው ግን ታች በወረዳ ባለው በቀበሌ ባለው ሌላ ሀገር ጋር አደባልቀ እንትን የምትልበት የለም ክልል በመሆኑ በዛ ሰልፍ ውስጥ ይገባል ከነዛ ከፍ ይላል ነው እንጂ ከሀገር በታች ነው ዝሮ ዝሮ ሌላው ምክር ቤቱ ላይ ከተወካዮች መካከል የተነሳው ሐሳብ ከህዋት ባለፈ መፈታት ያለባቸው ጥያቄዎች አሉ ተብሏል ለምሳሌ ከነዛ መካከል አንደኛው እንደ ሀገር የሰባዊ መብት አያያዝ ላይ የጋዜጠኞችን የማሰር እንዲሁም ደግሞ የማህበረሰብ አንቂዎችን ማሰር ጋር ተያይዞ የተነሱ ጉዳዮች አሉ። ሌላው ኢመደበኛ ደረጃጆች ከተባሉ መንግስት ኢመደበኛ ብሎ ከሚጠራቸው ደረጃጆች ጋር ያለው ውዝግብ እንዴት ባለ መልኩ መፈታት አለበት የሚሉ ጥያቄዎችም ተነስተው ነበርና እነዚህን ጥያቄዎች እርሱ እንዴት ነው የሚያዩ? እንግዲህ የመጀመሪያው የአገሪቱ የተያዘ ሰው መብት አጠባበቅ ከህገ መንግስቱ ጀምሮ በዝርዝርም ያሉ ህጎች አሉ። የተያዘ ሰው ከሌላው ሰው በተለየ ተጨማሪ ሆኖ ሊጠበቁ የሚገባቸው መብቶች በዝርዝር አሉ። አንድ ሰው ሊበረበር የሚችልበት አንድ ሰው በቁጥጥር ስር ተገልሎ በእስር ቤት የሚቆይበት እነዚህ ሁሉ አያያዙ ራሱ የምርመራ ራሱ አሰራሩ ሊደረጉ የሚገባቸው በሙሉ በህግ መሰራት አለባቸው ራሱ በፍትህ አካባቢ ያለ አሰራር በተሻለ መጠን ሊታዩ ከሚገባቸው አንዱ በፍጥነት መሰራቱ ነው። የዘገየ ነገር እንደቀረ ታሰበ የዘገየ ፍትህ እንደቀረ ሆኖ ይታያል። እና መፍጠን አንዱ ነው። በፍጥነት ውስጥ ደግሞ አንድ ሰው ጥፋተኛ ሆኖ ቢገኝ የሚያስቀጣ የሚያሳስር በገንዘብም ይሁን እንደዛ ውሳኔ የሚሰጠው ፍርድ ቤት ብቻ ነው። ፍርድ ቤት ውሳኔ ሰጥቶ ጥፋተኛ ነው ካልተባለ አንድ ሰው ጥፋተኛ ነው ማለት አይቻልም። ተጠርጣሪ ብቻ ነው። ከሌሎች ሰዎች የሚለየው መጠርጠሩ ነው ወይም መጠርጠሯ ነው። ቢጠረጠርም ግን ጥፋተኛ ነቱስ ካልተረጋገጠ ማንኛችንም እንደሚኖረን መብት ሙሉ መብት መኖር አለበት። እንቅስቃሴው ብቻ ነው እንደየሁኔታው ሊገደብ የሚችለው። ሃይማኖቱን ማግኘት ያለበትን አገልግሎት ከቅርብ ቤተሰብ ጋር ማግኘት ያለበትን ግንኙነት እነዚህ ሁሉ ትንላል። ክብር ደግሞ ከዛም በላይ ክብር የሚነካ ነገር ሊደረግበት አይችልም። እነዚህ ሁሉ አልተደረጉም ነው እንግዲህ ቅሬታ መከራከር የሚቻለው። በመንግስትም በኩል ለዚህ በቂ ምላሽ መስጠት ይጠበቅባቸዋል። ከዚህ ውጪ ግን ማንኛችንም ባለፈው እንዳልኩ ማንኛችንም ሰዎች በሚዲያ ውስጥ ንስራ
በፍርድ ቤት ውስጥ እንስራ፣ በሱቅ እንስራ፣ በማንኛውም ስራ ላይ የተሰማራን ሰዎች ብንታሰር የታሰሩት እንደዚህ ነው ተብሎ መተርጎም የለበትም። የሱቅ ነጋዴ ስለሆነ ነው፣ የታክሲ ሹፌር ስለሆነ ነው፣ ወይም ዩኒቨርሲቲ ፕሮፌሰር ስለሆነ ነው መባል የለበትም። በህግ የሚያስቀጣ ወይም ደግሞ ፖሊሶች ሊያደርጉት የሚገባውን የፖሊስነት ስራ ጋር በተያያዘ በዛ ውስጥ በወንጀል የሚጠረጥሩት ከሆነ ምን ከሆነ ይሄ ነገር ቶሎ ቢስፈጸም ወዲያው ይታወቃል። ጥርጣሬው ደራሶ መሰረት የለው ማለት ይችላል። ቶሎ እንትን ይላል። መጉላላቱ ከሌለ ጊዜ ካልወሰደ ቶሎ የሚቋጭ ነው፣ ምንም ጣጣ የለው። ግን ምንም ነገር ሳይኖር እዛ አግልሎ በርካታ ቀኖች ማቆየት፣ ቤተሰብ እና ሌላም የቅርብ የሃይማኖት አባትም ይሁን እንደዚህ መረጃው ደርሶት ያንን በየለቱ መደረግ ያለበትን በቁጥጥር ስር የሆነው ሰው ሊያደርግ የሚችለው መብቱ የሆነን ነገር መገደብ፣ ይሄ ጠቅላላ ጥፋት ነው። መደረግም የለበትም፣ መታሰብም የለበትም። እና አያዙ የታሰረ ሰው ወይም ደግሞ መታሰር እንግዲህ ብዙ አይነት አለው፣ በፍርድ መታሰርም በቁጥጥር ስር ይሆናል። በቁጥጥር ያሻለ የዋለ ሰው ሊደፈሩ የማይገቡ የተሟሉ መብቶች በዝርዝ ተቀምጠዋል። እነሱ ምንም ሳይሸራረፉ መከበር አለባቸው። እና ክርክሩ ቅሬታው ምንጩ ይሄ አካባቢ ይመስለኛል። መንግስት በዚህ ይሄንን ነገር ማስፈጸም አቅም አንሶኛል ካለ አቅሙን ማጠናከር መቻል አለበት። ቅድሚያ የሚሰጠው አንዱ የዜጎቹ በሰላም አየር መተንፈስ እና መንግስትን ማመን ራሱ ትልቅ ግብ ተደርጎ መታየት አለበት። መተማመን መፈጠር አለበት። እና የአቅም ማጠር ከሆነ ይህን የሚሰሩ ሰዎች የንቃት ማነስ ከሆነ እዚህ ይህን ከሚሰሩ አብዛኛዎቹም በሆኑ ጥቂቶች ተንኮለኞች ካሉ እነዚህ ሁሉ ጥርት ማለት አለበት። ለምን ተጠረጠርን ግን ማለት አይቻልም። ይህን መረጃውም ለመጠርጠሪያ መምጭም የሆኑ ለመጠርጠር ራሱ ብቃት ያለው መረጃ አላቸው የላቸውም የሚለው ራሱ ያው ይህንን ኃላፊነት የተሰጠው እንጂ ብዙዎቻችን በቂ መረጃ አይኖረንም። ንገሩን ነው የምንላቸው። ባህም ቶሎ ንገሩን፣ ለምንድን ነው የሚለው መልስ ስጡን ነው እንግዲህ መብታችን ሆኖ ሁላችንም ነግበን ብለን ግድ በጋዜጠኝነት በምንም ባህም በሌላም መልክ ቢሆን ነግበኔ ማለት አለብን። ጫናው ከዚህ መመንጨት አለብን። ለዚህ ደግሞ በምክር ቤት ውስጥ ያሉ ቀጥተኛ የህዝብ ተመራጭ ሆኑ የበለጠ ኃላፊነት አለባቸው። ነገመኔ ብቻ ሳይሆን የህዝብ ጉዳይ ስለሆነ እና እንዳይዘገይ እዛ ውስጥ ያሉ መብቶች በሙሉ ሳይሸራረፉ እንትን እንዲሉ። ለምሳሌ አሁን ያልከው ላይ በጣም ውስን ቢሆኑም አንዳንዱ በእስር ቤት ያላቸውን አያያዞች በመደነቅ እኛ ምንም አልሆነም፣ እንዳውም ስንወጣ ቤታችሁ መድረሻ ብር አላችሁ ተብሎ ሁሉ ተጠይቀናል የሚሉ አሉ። አንዳንዶች ደግሞ አንዳንድ በማስ ምንድን ነው ይሄ ማህበራዊ ሚዲያ ውስጥ የማየው ተደበደቡት እንትን ሆኖ ሊሆን ይችላል፣ እሱን አላውቅም። ግን ብዙ አይነት አሉ ይሆናል ብዬ የምገምተው ያለውን ህጋዊ አሰራር በቅጡ ለይተው ማያውቁ ቢያውቁም ጥሰው በተንኮል አሰራር የሚዘፈቁ የህግ አስከባሪዎች አሉ። በአብዛኛው ግን እንዲህ አይነት ቅሌት ውስጥ የሚገቡ አይመስለኝም። በዛው ልክ ደግሞ ይህንን አራግበው ወሬ ነግደው ማትረፍ የሚፈልጉ አሉ። ይሄ ሁሉ እንዳለ ሆኖ ግን መንግስትም ስራውን ይስራ፣ ግን ፈጣንና ደግሞ በግልጽ እያሳወቀ ፍንትው ብሎ በሚታይ ሁኔታ ማሳየት መቻል አለበት። ለዚህ አቅም ካነሰው አቅሙን ያጠንክር፣ የቅድሚያ ተሰጥቶት ይሄ መደረግ አለበት። ምክንያቱም በመንግስትና በህዝብ መካከል መተማመን የሰላሞች ሁሉ ዋና መሰረቱ ነው።
ሰላሜንና ነጻነቴን ያስከብርልኛል የሚለውን ከተረጠርኩ መጀመሪያውኑ ሰላም አጣለሁ። ይሄ በመስጠረጥራሶ ሰላም አጣሁ ማለት ነው። የጦር እንትኑ ምንድነው አካላዊ ጉዳት ምናምን አለ አመሯችን በሰላም ጥውት ይጠብቀኛል ይከላከልልኛል የሚለው ወገን ካላመንኩት ሰላም ጥውት ይሄ ነው እንግዲህ አንዱ እና ይሄ እንዲደረግ መንግስትን አደረአምለው ሰዎችን ያሰልጥን በተደጋጋሚ አንድ ጊዜ ሳን ብዙ ጊዜ ደጋግሞ ያሰልጥን ያሳውቅ ህዝብና በመንግስት ለሰራር ደግሞ እነዚህ አይነት ነውረኞችን እየጠቆሙ እየተመነጠሩ መውጣት አለባቸው። ሰላም ጦት መታኮስ ብቻ አይደለም ነው ምለው አደረአ ይሄ ነው እንጂ መጠርጠርን እንደ ትልቅ ነገር አናርገው። እርግጥ በተንኮል በምን መጠርጠር ያናድዳል ቢሆንም እሱ አይደለም ጥያቄው። ቶሎ ብቻ ግልጽ ሆኖ ነገሮች ይታወቁ ነው። በጣም ጥሩ ፕሮፌሰር፣ ለነበረን ቆይታ ከልብ አመሰግናለሁ። እኔም አመሰግናለሁ። ክብሯን ተመልካቾቻችን፣ የዕለቱ የኛ መድረክ ዝግጅት ይህንን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ ማርቆስ ጎዴቦ ከእናንተ ጋር ቆይታ አደረግኩ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም ቆዩ።